끝에 감 안 된 후 계속 쌓이네 감 지는 흙 지는 날의 거점 지는 날의 거점 나한테 맞은 꽃 ስሜ በድሉ ፈንታሁን ይባላለሁ። በጎዛመን ወረዳ አዲስና ጉሌት ቀበሌ ሰብል ልማት ባለሙያ ነኝ። ዛሬ ያው በአርሶ አደር ያሳባየ ለማሳ ላይ የቢጫ ዋግን ለመከላከል እየሄድኩኝ ነው። ተከታተሉኝ። አያሰብ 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 ፈርማስጋን ሰላም ነው በድሉ? እግዚአብሔር ይመስገን። እንዴት አደርክ? ደህና ዘበር ሰላም ነው። ደህና ነህ? ሰላም ነው። ሰላም ነው። ደህና ዘበር ይመስገን። ደህና ነህ? ሰላም ነው። እግዚአብሔር ይመስገን። ደህና እግዚአብሔር። አያሰብ ያው በባለፈው የመተ ቢሮ በነገርከኝ መሰረት ስንዴው ላይ በሽታ ተከሰተብኝ ብለህ በነገርከኝ መሰረት ያው በቀጠሮ ዛሬ ተገኝቻለሁ። የተከሰተብህ በሽታ ስንዴው ላይ ምንድነው ልትነግረኝ? ይኸውልህ በድሉ፣ ባለፈው መጥቼ እንደነገርሁህ አሁን እዚህ ማሳያ ላይ ለፍቼ ቢጫ ዋግ የሚባል ተከስቶብኝ በዚህ በቀጠሉ ሁሉ የሆነ አረንጓዴ ወደ ቢጫ አይነት የሚበን ነገር ነው የሚታይ። እንዲህ አይነት ተከስቶብኝ ነው ወንድ። የሚገርም ነው። እንዴ ደሞ እንደ መሩ ሰብል ደሞ በመስኖ ሰብል ላይ ተከሰተ ማለት ነው? እስኪ እናስስ እናረጋግጥ እስኪ። ገርም ነው። አየው ያው ደሞ እዚህ ተከስቶ በመስኖ ሰብል ላይ ደሞ አየው ያው እንደስትለው በጣት ያው ቢጫ ምልክት ይመጣል ማለት ነው። በጣት ላይ ያው ነጠብጣብ ሸንተረር ነገር አለው። በእጅ ባውራ ጣት እንደዚህ በለውማ ያው ቢጫ የሆነ ምልክት ይመጣል በእጅህ ላይ ማለት ነው። ስለዚህ ተከስቷል ማለት ነው። እስኪ ሌላ ደሞ እንፈልግ። ይሄ ሁሉ ምን አምክኑ ነው? በሽታ ነው ባክ እንዲህ ያለ የወረደብን ወንድሜ? አዎ በጣት እንደስትለው ቢጫ ከለር ይመጣል። በጣት ላይ ነጠብጣብ አለው። እንትን ደግሞ መስመር ደግሞ ይሰራል ራሱን የቻለ ማለት ነው። ስለዚህ ያው በዚህ ሁሉ አለ። ይሄው በዚህ አየው። እዚህ ጋር ሌሎች ጋር ማለ ማለት ነው። አረማት ነው ያለ። ያው እንግዲህ አያሳብ ባሰስ ነው መሰረት በሰብሉ ላይ የቅጠል ቢጫ ዋግ ተከስቷል። ይሄ ምልክቱ ደግሞ በጣትህ እንደዚህ ተስትለው በሰብ ላይ እንደዚህ ተላቀጠሏን በጣት ላይ ቢጫ ምልክት ይታያል ማለት ነው። እሱ ደግሞ በአንድ ሰብል ተከሰተ ማለት ደግሞ ካልተረጨ በንፋስ አማካኝነት ወደ ሌላው ሰብል ስለሚተላለፍ ይህን በሽታ ለመከላከል ወይም ለመርጨት ያዘጋጀኸው ኬሚካልና አልባሳት አለ? እኔም እንደነገርሁህ እሱ ይሆናል ብዬ መድኃኒት እኔም ከመድኃኒት ቤት ገዝቻለሁ። እስኪ ና እንሄድና አልባሳትም አለ ና እዚህ ጋ ነው ጥለው ላይ ያኖርሁት። እስኪ አንድ ባንድ አንተም ይኸው አሪፍ ነው ጥለው ላይ ማን ሁሉንም ነገር አሳክታል ማለት ነው። ጥሩ በቃ እያሳብ ጥለው ላይ ማኖርህ አሪፍ ነው። በቃ እስኪ ሁሉንም አሟላትን እስኪ አንድ ባንድ እንየው። ይሄንን እንድታይልኝ ብዬ አይደል እዚህ እንየው ያልሁ ወንድም። ያው እንደነገርሁ በድሉ ያዘጋጀሁት ይሄ ማክስ ነው ያፍንጫ መሸፈኛ። አሪፍ ነው። ማክስም ማዘጋጀት ጥሩ ነው። ደና ያ ይሄ ደግሞ የአይን መነጽር ነው ያዘጋጀው። አሪፍ ነው። አያሳብ በቃ ይሄንን መነጽሩን ራሱ ማዘጋጀት በጣም አሪፍ ነው ማለት ነው፣ አይናችንን እንዳይጎዳን። ይሄ ደግሞ ይኸውልህ በእጃችን እንዳይበከል ጓንት፣ የእጅ ጓንት። አዎ ጓንቱም አሪፍ ነው። ያው ለእጃችንን ከነካን ደግሞ ለቆዳ በሽታ ስለሚያጋልጠን አሪፍ ነው ማለት ነው። ይሄ ደግሞ ቱታ አዘጋጅሽ ይኸውልህ እኔ አንተ ወንድም ሁሉ ዝግጁ ነኝ። አሪፍ ነው አሪፍ ነው አሪፍ ነው። ይሄ ደግሞ ጸጉራችን እንዳይበክለው ይሄን አዘጋጅቻለሁ። አሪፍ ነው። ቆብ ማዘጋጀት አው ራሳችንን ጸጉራችን እንዳይጎዳን። ይሄ መጨረሻ ደግሞ የእግራችን ቦት ሰነድ እንዳይገለንም ቦቱም እንዳንበከል አዘጋጅ። እሺ ጥሩ ነው። አያሳብ ያው አልባሳትን ከቆብ ጀምረህ እስከ ቱታ ድረስ አሳይተሃል። አሪፍ ነው። ያሉ አልባሳቶችን አሳይተኛል። በተጨማሪ ደግሞ ኬሚካልና መርጫ እንዲሁም ውሃ ስለሚያስፈልግ እሱ እንድታሳየ። ይኸውልህ ያዘጋጀሁት የመርጫ መሳሪያ ባለ 20 ሊትር መርጫ ነው ያዘጋጀው። አሪፍ ነው። 20 ሊትር ማዘጋጀት። ይኸውልህ በላከኝ መሰረት የገዛሁት ኬሚካል ይሄ ነው። እሺ አሪፍ ነው። በጣም አሪፍ ኬሚካል ንገስተ ያው ዛንትራ ለሴፕቶሪያና ለቅጠል ዋግ ስለሚሆን ምርጥ ኬሚካል ገስታል ማለት ነው። አሪፍ ነው። አሪፍ ኬሚካል ገስተ። ጥሩ በቃ እያሳብ አሪፍ ኬሚካል ገስታል ዛንትራ ለቅጠል ዋግና ለሴፕቶሪያ የሚሆን ኬሚካል ገስታል። ምን ያህል ማሳ እንዳለህና ምን ያህል ኬሚካል እንደገዛልት ነግረት ይችላል? ያለኝ መሬት አንድ ጥማድ መሬት ነው። አሁን ከዚህ ልጠቀም የፈለኩት ግማሹን ነው የሚሆን ብየን ያስ
ጥሩ ነው እንግዲህ አያሳብ ያው ስካውን ያሉት ነገሮች አሳይተኛል ያው ኬሚካልም እንደገዛህ አሳይተኛል ጥሩ ኬሚካል ገስታል ዛንትራ የሚባል ኬሚካል ጥሩ ኬሚካል ገስታል ለዚህ ግን መበጥበጫ የሚሆን ውሃ አዘጋጅታል ያው እንዳልከኝ ለመበጥበጫ የሚሆን የኔ ጥማድ መሬት አንድ ጥማድ ስለሆነ 50 ሊትር ነው የሚያስፈልጋት ያው አንድ ጀሪካ ቀድቻለሁ ያው ተጨማሪ ደግሞ ያስፈልገናል አመጣለሁ ይሄ ለጊዜው አሪፍ ነው በቃ ያሳብ ያው ለአንድ ሄክታር 200 ሊትር ውሃ ስለሚያስፈልግ ለአንተ ደግሞ 50 ሊትር ውሃ ነው የሚያስፈልግህ 20 ሊትር እዚህ አዘጋጅታል ማለት ነው ሌላ ደግሞ ተጨማሪ ታመጣለህ ማለት ነው አሪፍ ጥሩ አያሳብ ያው አልባሳትን ከቦት ጀምረህ እስከ ቆብ ድረስ እንዲሁም ደግሞ መርጫ መሳሪያ እንዳለህ ውሃም እንዳዘጋጃ ሳይተኛል አበጣበጡን ታሳየኝና ወደ ርጭት እንግባ እሺ በድሉ ወደ ርጭት ከመሄዳችን በፊት ቅድም ያሳየው የአልባሳቶች አሉ አይደል እነሱን ልልበስና ከዚያም በኋላ ወደ ብጥበጣ ነው ወደ ብጥበጣው ከመሄዳችን በፊት አለባብሱን ላሳይህና እንጀምር ጥሩ ነው በቃ ያሳብ እሺ አለባብሱ ልጅ መጀመሪያ ቱታ ነው በመቀጠል ኩፍያ ይደረጋል አሪፍ ነው በመቀጠል በድሉ መነጽር ይደረጋል በመቀጠል ያፍ ማክስ እና ቀጣይ የእጅ ጓንት እናረጋለን ያው ጓንቱን አድርጌያለሁ አሪፍ ነው አሁን ቦት አሁን እንግዲህ የመጨረሻ እየደረስን ነው አሁን ቦት አሁን አለባብሴን ጨርሻለሁ ለብጥበጣ እንዘጋጅና ቁጭ በል ጥሩ ነው አያሳብ ያው ያለችን ነገሮች አልባሳት እንዴት እንደሚለበሱ አሳይታል ወደ አበጣበ ያው መጀመሪያ አሁን እንግዲህ ወይ ይሄን መርጫ መሳሪያ መክፈት ነው አሁን ከዚያም በኋላ ይሄን ማጥለያው ማረጋገጥ ነው ይሄ ቆሻሻ ገብቶ እንዳይዘጋብን ኋላ አሁን 10 ሊትር ውሃ ላደርግ ነው ምናልባት ትርፍ እንዳይወጣ ታይልኛል ለበድሉ እሺ አይልሃለሁ በቃ በቃ እሺ አያሳ በቃ በቂ ነው 10 ሊትር እንዳልከ 10 ሊትር ላይ ያርሳል ማለት ነው ወደ ኬሚካል አሁን ይሄንን ኬሚካል ከማረጋች በፊት ይሄንን ላኑረው ከዚህ ቀጥሎ ኬሚካል ተነደልን በኋላ ያው እንግዲህ እቺ ይሄ መርጫ የሚያስፈልገን 100 ነው ስለዚህ 50 50 ነው ማረግ በዚህች ሁለት አደርጋለሁ ዛቶ እንደምትጠቀም ነግረህናል ጨምራውን አንድ ይቀርሃል አንድ አርግሃል እሺ አንድ አርግያለሁ ሁለት አርግያለሁ ያ አሁን በመቀጠል ይሄንን የቀረውሃ እንሞላለን ማለት ነው አሪፍ ነው አሁን ቀድም መጀመሪያ 10 ሊትር ውሃ አርገሃል ከዛ ኬሚካል አድርገሃል አሁን ደግሞ ቀሪውን ውሃን እየሞላህ ነው አሪፍ ነው አዎ ሲሞላይል እሺ አይላለው ነግራል ጨምር በቃ በቃ አሁን መግጠም ነው የሚቀረን እንገጥምና ይሄን ከገጠምን በኋላ ገጥመናል ያው አሁን ውስጥ እንዲብላላለን መድኃኒቱና ውሃው እንዲዋሃድ ይሄን ሞዞስ ለአምስት ደቂቃ እንወዘውዘዋለን ኋላም ተሸክመን ስለምንወዘውዘው እንደዚህ አድርገን እንወዘውዛለን
ያው እንግዲህ በድሉ አሸክመኝና ወደ ርጭት ነኝ። እሺ ላሸክመ። አሁን ወደ ርጭት ነኝ። ያው እንግዲህ አያሳብ እስካሁን ያለውን ነገር አሳይተኛል። እንግዲህ ወደ ርጭቱ ነው የምገባ አይደል? አዎ። ስለዚህ ወደ ርጭቱ ከገባህ እኔ ደግሞ አልባሳት ስላለበስኩኝ እኔ ወደ ዳር ወጣ ልበልና ልጠብቅህ። አንተ ርጭ ማለት ነው። እሺ፣ ዳር ቆየ። ና በድሉ ጨርሻለሁ። ጨረስክ? እስኪ ከጨረስክ በቃ አሁን ወደ አልባሳት ማውለቁ እንሄዳለን ማለት ነው። ሻይ ሀሳብ እንግዲህ ያው እንዴት መርጨት እንዳለብህ እስካሁን ድረስ አሳይተኸኛል። ረጭተህ ጨርሰህ ደግሞ አለባበስን እንዴት ማውለቅ እንዳለብህ አሳይተኸኛል። ግን ይሄንን ርጭት ረጭተህ ጥቅም የምታገኘው ጥቅም? አዎ በድሉ፣ እሺ አሁን የጠየከኝ ልብሶችን ለብሼ ስረጭ ነበረው የኔ ወደ እኔ ኬሚካሉ እንዳይገባና ጉዳት እንዳያደርስብኝ ነው። ለስንዴውን ስንረጭ ነበረው ደግሞ ቅድም ያየነውን ዋግ አጥፍተን ጥሩ ምርትና ምርታማነትን ለማሳደግ ተፈልጓል። ሻይ ሀሳብ ጥሩ ነው። እስካሁን ስታደርገው ስለቆየህ ጥቅሙን ያለውን ዘርዘር አድርገህ ነግረኸኛል። አሁን ግን ስትረጭ የነበረህን ጥንቃቄና ረጭተህ ስትጨርስ የምታደርገውን ጥንቃቄ ልትነግረህ ትችል? አሁን በድሉ የጠየከኝ አሁን የማደርገው ጥንቃቄ ልብሶችን በሳሙና አጥቤ ከህጻናት የማይደርሱበትና እንስሳትና ሰው ንክኪ በማይደርስበት ቦታ ላይ ማስቀመጥ ነው ያለብን። እሺ ጥሩ ነው። አየህ ሀሳብ፣ ያው እስካሁን ድረስ ረጭተህ የምታገኘውን ጥቅምና ከረጭህ በኋላ ደግሞ የምታደርገውን ጥንቃቄ ለነግረኸኛል ግልጽ ባለ ሁኔታ። ግን ለአርሶ አደሩ የምታስተላልፈው መልእክት? አሁን በድሉ እንዳልከኝ ለአርሶ አደሩ ማስተላለፍ የምፈልገው አንደኛ ይሄንን አልባሳቶችን በአግባቡ መልበስና መርጨት አለበት። ምክንያቱም ኬሚካሉ እንዳይመርዘው በአግባቡ ከለበሰ አይመረዝም ማለት ነው። ሁለተኛ ስንዴ ዋግን ለማጥፋት ተከታትሎ ማርጨትና ማጥፋት አለበት። ምክንያቱም ምርትና ምርታማነት ሊቀንስ ስለሚችል ማለት ነው። ሶስተኛ በመጨረሻ አልባሳትንም በአግባቡ ህጻናትና እንስሳ በማይደርስበት ቦታ ላይ ማስቀመጥ ለቀጣይም አገልግሎት ሊሰጥ ስለሚችል ህጻናትም እንዳይበከሉና እንዳይረበሹ ማድረግ ይቻላል። ሻዬ ሀሳብ አመሰግናለሁ። በጣም ጊዜም መስዋዕት አድርገህ እንዴት መርጨት እንዳለብህና ከረጨህ በኋላ ደግሞ አልባሳት እንዴት ማኖር እንዳለብህ በጋራ አብረን ስላየ ነውና ስላስተማርከኝ በጣም አመሰግናለሁኝ። በል ሰላም ዋል። ደህና ዋል። ይሄ አይደል የኔ እኮ የግሌ ነው፣ ችግር የለውም። በስተመጨረሻ የማስተላልፈው መልእክት አርሶ አደሩ ማሳውን እያሰሰ ቢጫ ዋግ መከሰቱን እያረጋገጠ ቢጫ ዋግ ከተከሰተበት ዛንትራ የሚባል ኬሚካል በመጠቀም ምርትና ምርታማነትን እንዲጨምር አስተላልፋለሁኝ። አመሰግናለሁ።